በእግዚአብሔር በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች ሰላም ላችኋለሁ። እንደምከረማችሁ ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ በኢትዮጵያ አቆጣጠር ከምሽቱ 3 ሰዓት ጀምሮ ለግማሽ ሰዓት ያህል በዚህ በኤልሻዳይ ቻናል የምናስተላልፈው የእግዚአብሔር ቃል ስላለ እናንተም እቺን አጭር ጊዜ አብራችሁን እንድትሆኑ በጌታ በክርስቶስ ኢየሱስ ፍቅር አሳስባችኋለሁ። ደጋግሜ እንደምናገረው በቴሌቪዥን ስናገለግል የሚሰሙን ሰዎች እንዳሉ ብናቅም እነማን እየሰሙን እንደሆነ አናያቸውም። ምን ያህል ሰዎች እንደሚሰሙንም አናቅም። ለነገሩ ማወቅ ከተፈለገ ይቻላል። ነገር ግን ሰዎች እንዳሉ እርግጠኛ ነኝ። የሚሰሙን ሰዎች እግዚአብሔር ይባርካችሁ። ደግሞ ሆነ ብላችሁ ተዘጋጅታችሁ ይህንን ጊዜ ጠብቃችሁ ቴሌቪዥኑን ከፍታችሁ የምትከታተሉን በድጋሚ ጌታ ይባርካችሁ ማለት እፈልጋለሁ። ለመጀመሪያ ጊዜም የገባችሁ ካለ ስሜንም የምናገረው በዚህ ምክንያት ነው። ማን ነው የሚናገረው ማን ነው ብላችሁ ግራ እንድትጋቡ አያስፈልግምና እግዚአብሔርን ቃል ማን እያስተላለፈ እንዳለ መታወቅ አለበት። ምክንያቱም ለምናስተምረው ቃል ኃላፊነት አለብንና እየተማርን ያለ ነው። እንደምታውቁት ብዙዎቻችሁ እንግዲህ በተከታታይ የምትከታተሉ ካላችሁ የመጨረሻው ዘመንና የራእይ መጽሐፍ ነው። ያለንበት ዘመን የመጨረሻ ዘመን መሆኑን ክርስቲያኖች በሙሉ ይገነዘባሉ። ኢቭን የተለያዩ የመጽሐፍ ቅዱስ አስተማሪዎች ሊቃውንቶች የምንላቸው በሙሉ በተለያየ ትምህርት የማይስማሙ ቢሆኑ ነገር ግን ይሄ የመጨረሻው ዘመን መሆኑን ሁላቸውም ይስማማሉ። ሁላችንም ደግሞ ይሄንን እንደምንረዳ ተስፋ አደርጋለሁ። ስለ መጨረሻው ዘመን ደግሞ በስፋት የተገለጸበት መጽሐፍ በአዲስ ኪዳን ውስጥ ማለቴ ነው የራእይ መጽሐፍ ነው። የራእይ መጽሐፍ ብዙ ሰዎች አይደፍሩትም፣ ነግሬያቸዋለሁ። ምክንያቱም በምሳሌ የተሞላ በተለያዩ ተምሳሌዎች የተሞላ ስለሆነ ትርጉም የሚያስፈልጋቸው አስቸጋሪ የሆኑ ራእዮች ስለሆኑ እነዚህን መተርጎም ቀላል ስላይደለ፣ ያ ብቻ አይደለም፣ ብዙዎቹም ደግሞ የተለያየ ሀሳብ እና የተለያየ ትርጉም ይዘው ስለሚቀርቡ ብዙዎች አይደፍሩትም ብያቸዋለሁ። እኔ ከድፍረት የተነሳ አይደለም ይህንን የእግዚአብሔርን ቃል ላካፍላችሁ የተዘጋጀሁት የራእይ መጽሐፍ፣ ግን እግዚአብሔር የሰጠኝን የገለጸልኝን ደግሞ ከመናገር ከማስተላለፍ ምንም የሚያሳፍረኝ የምፈራውም ነገር የለም። በንጹህ ሌና ሁኜ በጥንቃቄ ዝግጅት እያደረግኩኝ እየጸለይኩኝ ከተሰጠኝ በላይ ማልፌ እንዳልሄድ የእግዚአብሔርን ቃል አካፍላለሁ። ራእይ መጽሐፍ ብቻ አይደለም፣ የትኛውንም ርዕስ ይዤ ሳስተምር ጥንቃቄ አደርጋለሁ። የራእይ መጽሐፍ ደግሞ የበለጠ ጥንቃቄ ያስፈልጋል እና በእውነት ከእግዚአብሔር የተቀበልኩት እንደሆነ አውቃለሁ። ከእግዚአብሔር የተቀበልኩትና ከጌታ የተገለጸልኝን አረጋግጬ ነው የምናገረው። የራእይ መጽሐፍ እንግዲህ ምዕራፍ 13 ላይ ደርሰናል። ምዕራፍ 12 እና ምዕራፍ 13 በጣም ሰዎች የተለያየ ሀሳብ ይዘው የሚቀርቡበት ራእይ ነው። የታየው ራእይ በቀላሉ እንደዚህ ዝም ብሎ የሚተረጎም አይደለም። ምዕራፍ 12ን ጨርሰን ምዕራፍ 13ን ጀምረናል እና ምዕራፍ 13 ላይ የምታዩት ስለ አውሬው እና ስለ 666 ነው። አውሬው ማን ነው የሚለውን አይተን ነበረ። ከዛ በኋላ ደግሞ ከምድር የሚወጣውን አውሬ ዛሬ እንመለከታለን። ከምድር የሚወጣውና ከባህር የሚወጣው አውሬ የተለያየ ነው፣ ግን አብረው የሚሰሩ ናቸው። ምን እንደሚሰሩ እንመለከታለን። እና ምዕራፍ 13 ላይ እንዳልኳችሁ ይሄ ከባህር የሚወጣው አውሬውና ከምድር የሚወጣው አውሬ መገለጫቸው ምንድን ነው የሚለውን
ካየን በኋላ በዛው ውስጥ የግዴታ ለነመልሰው ለነረዳው የሚገባ ነገር አለ። በጣም ጥያቄ ሆኑብን በጣም ብዙ ነገሮች አሉ። ባለፈውም ነግሬያቸዋለሁ እነኚህን ነጥቦች ይሄ ነው ለእናንተ የምቀርበው። በመጀመሪያ ደረጃ ራሱ ይሄ አውሬው ማን ነው? ከባህሬ ወጣው አውሬው ማን ነው የሚለውን አይተናል። እንደገና ቀጥለን የምንመለከተው ይህ የአውሬው ምልክት 666 ምንድን ነው? ቃል በቃል 666 ነው ወይስ ደግሞ ተምሳሌነት አለው የሚለውን እናያለን። አላየንም ማለት ነው። በሶስተኛ ደረጃ ደግሞ 666 ላለመቀበል ክርስቲያን የሆንን ላለመቀበል ውሳኔያችን ግን ምን ማድረግ አለብን? ላለመቀበል እንድንችል የሚለውን እናያለን። በአራተኛ ደረጃ ደግሞ ምልክቱን የተቀበሉ 666ን የተቀበሉ ምን ሊሆኑ ይችላል? ዳግመኛ የንስሐ ሕይወት ሰጣቸው ይሆንን የሚለውንም አብረን ነው የምንመለከተው። ይሄ በጣም እጅግ አሳሳቢ ጉዳይ ስለሆነ በእኛው ዘመን የምንደርስበት ስለሆነ ጠንከራ አድርጌ እዚህ ጋር አሳስባችኋለሁ። በትዕግስት ሆናችሁ ከኔ ጋር እግዚአብሔርን ቃል አብረን እናያለን። እግዚአብሔር ይርዳን። ስድስተኛ የምናነሳው ነጥብ ይህንን አውሬ ቃል በቃል ተገልጾ የምናየው መቼ ነው? አሁን እየሰራ እንደሆነ ሁላችን እናውቃለን፣ ግን ቃል በቃል ተገልጾ ይሄ ነው የምንልበት ጊዜ አለ። ያ ጊዜ መቼ ይሆናል የሚል ነው። በሰባተኛ ደረጃ ደግሞ በእርግጥ በዘመናችን ሊገለጥ ይችላል ወይ፣ በእኛ በእርግጠኝነት በእኛ ዘመን ሊገለጥ ይችላል ወይ የሚለውን እናያለን። እና እዚህ ምዕራፍ 13 ውስጥ እነኚህን ጥያቄዎች የግዴታ ደጋግመን አይተን መልስ ካገኘን አይ ቲንክ በጣም ትልቅ ስራ ተሰራ ብዬ አምናለሁ። አሁን ከምድር ስለወጣው አውሬ አነብላችኋለሁ። ከቁጥር 11 ጀምሮ ይቅርታ እስከ መጨረሻው አነብላችኋለሁ። በኢየሱስ ክርስቶስ ስም አነባለሁ። ከዚያም ሌላ አውሬ ይላል። ከጥልቁ ከወጣው ከባህር ከወጣው ሌላ አውሬ ከምድር ሲወጣ አየሁ። እርሱም እንደ በግ ሁለት ቀንዶች ነበሩት፣ ነገር ግን እንደ ዘንዶ ይናገር ነበር። በመጀመሪያው አውሬ ስም በሙሉ ስልጣን ይሰራ ነበር። ምድርና በእርሷ የሚኖሩ ሁሉ ለሞተው ከሚያደርስ ቁስል የዳነውን የመጀመሪያውን አውሬ እንዲያመልኩ አደረገ። በሰዎችም ፊት እሳት ከሰማይ ወደ ምድር እስኪያወርድ ድረስ ታላላቅ ምልክቶችን አደረገ። በመጀመሪያው አውሬ ስም ምልክቶችን እንዲያደርግ ስልጣን ተሰጠው። በምድር የሚኖሩ ሰዎች አሳተ። በሰይፍ ቁስል ለነበረው ነገር ግን በሕይወት ለሚኖረው አውሬ ምስል እንዲያቆም አዘዛቸው። ደግሞም የመጀመሪያው አውሬ ምስል መናገር እንዲችል ለምስሉም እስትንፋስ ለመስጠት ለዚያ ምስል የሚያይሰግዱ ሁሉ እንዲገደሉ ለማድረግ ስልጣን ተሰጠው። እንዲሁም ታናናሾችና ታላላቆች፣ ሀብታሞችና ድሆች፣ ጌቶችና ባሪያዎች በቀኝ እጃቸው ወይም በግንባራቸው ላይ ምልክቱን እንዲቀበሉ አስገደዳቸው። ይህም የሚሆነው የአውሬው ምልክት ይኸውም ስሙ ወይም የስሙ ቁጥር የሌለው ማንም ሰው ለመግዛት ሆነ ለመሸጥ እንዳይችል ነው። ይህ ጥበብ ይጠይቃል። አእምሮ ያለው ማንም ሰው የአውሬውን ቁጥር ያሰላዋል፣ ምክንያቱም ቁጥሩ የሰው ቁጥር ነው፣ ቁጥሩም 666 ነው ይላል። ስለዚህ አውሬ ደግሞ እንመለከታለን። ከዚህ ከምድር የወጣው አውሬ ከዛኛው በምን እንደሚለይ
እዚህ ጋር ለብቻው የተጻፈልንን ራእይ ላይ ያየውን በራእይ ያየውን እንመለከታለን። መጀመሪያ ይሄ አውሬ ከምድር ሲወጣ ነው አየው፣ ከባህር አይደለም ከምድር ሲወጣ አየውና ሁለት ቀንዶች አሉት ነው የሚለው። እንደገና በሁለተኛ ደረጃ ደግሞ እንደ ዘንዶ ይናገር ነበር። አነጋገሩ እንደ ዘንዶ ሲል እንደ ዳቢሎስ አይነት አነጋገር ነው። ንግግሩ ድምፁ ብቻ አይደለም፣ ፓወሩን ኃይሉን ለመግለጽ ነው። ልክ ራሱ ዳቢሎስ የሚናገረውን ያህል ይናገር ነበረ ለማለት ነው። እዚህ ጋር ያነበብ ነው ይህን ነው ዮሐንስ ያየው። በሶስተኛ ደረጃ ደግሞ በአውሬ ስም በሙሉ ስልጣን ይሰራ ነበር። ከባህር በወጣው አውሬ ስም፣ በራሱ ስም አይደለም፣ በዚህ አውሬ ስም በሙሉ ስልጣን ይሰራል። ይህን ስልጣን የሰጠው ደግሞ ዘንዶ ነው፣ ዳብሎስ ነው፣ ሰይጣን ነው ማለት ነው። ለአውሬውም ስልጣን የሰጠ ለዚህም ከባህር ለወጣው አውሬ ማለት ነው፣ ለዚህኛውም አውሬ ስልጣን የሰጠው ዳብሎስ ነው። ይሄኛው የመጀመሪያውን አውሬ ትእዛዝ፣ ስራ፣ ስልጣን፣ ማንነት የሚያካሄድ ብዙዎች እንደሚናገሩት እንደምናውቀው ይሄኛው ሐሰተኛው ነቢይ ተብሎ የሚታወቅ ነው። ያኛው የክርስቶስ ተቃዋሚ አንታይክራይስት ወይም ደግሞ ሐሰተኛው ክርስቶስ ይባል፣ ይሄኛው ደግሞ ሐሰተኛው ነቢይ ነው። ስለዚህ የሚናገረው ልክ ራሱ ዳብሎስ በሚናገረው አይነት ይናገራል። በአራተኛ ደረጃ ደግሞ ከሰማይ እሳት እስኪያወርድ ድረስ ታላላቅ ምልክቶችን ያደርጋል። ሰዎች እያዩት ከሰማይ እሳት እስኪያወርድ ድረስ ይህንን ኃይል የሰጠው ይህንን ስልጣን የሰጠው ሰይጣን ዳብሎስ ነው። ኢማጂን ይሄ ሐሰተኛው ነቢይ ከሰማይ ስልጣንን ተቀብሎ ከዳብሎስ ማለት ነው ሲል ዳብሎስ ወደ ምድር እንደሚጣል አይተናልና፣ ከዳብሎስ ስልጣን ተቀብሎ እሳት ከሰማይ ሲያወርድ እግዚአብሔርን ደግሞ ያኛው አውሬ ሲሳደብ ሰው ሁሉ ይስታል ማለት ነው። ፌንት ነው የሚያደርግ፣ ማንም ሰው ሊቋቋመው አይችልም። በአምስተኛ ደረጃ ደግሞ እጅግ የሚያስደንቀው ለመጀመሪያው አውሬ ምስል እንዲሰራ ያዛል። በሱ ምስል ሰዎች ሁሉ እንዲሰግዱ ለምስሉ እስትንፋስ ይሰጥና ያ ምስሉ እንዲናገር ያደርጋል። ያ ምስል እንግዲህ ምናልባት አሁንም እየታየ ነው። ያልታየው ነገር ምስሉ ሲናገር አለመስማታችን እስትንፋስ ይሰጠዋል። ይሄ እጅግ የሚያስገርም እና እጅግ የሚያስት ነው። በዚህ መንገድ ነው ዓለምን ሁሉ የሚያስተው። ሰዎች ለሰሩት ምስል እስትንፋስ ሰጥቶ ያ ምስል እንዲናገር ሲያደርግ ኢማጂን ማን ሊቆም ይችላል? በዚህ ምክንያት ነው ብዙ ክርስቲያኖች ኢቭን የተመረጡ እንኳን ሳይቀሩ የሚስቱት። ጌታ ኢየሱስ ይህን የተናገረው የተመረጡ እንኳን እስኪስቱ ድረስ ነው የሚለው። እንዲህ አይነት ታላላቅ ድንቅና ተአምራት ሲያደርግ በዓለም ላይ ያለው ሕዝብ እጁን ይሰጣል ያለምንም ማመንታት። ኢቭን እውነተኛ ክርስቲያኖች የተመረጡትም እንኳን ሳይቀሩ ሊወሰዱ ይችላሉ። በነገራችን ላይ ይህን ሐሰተኛውን ክርስቶስ ጌታ አሳይቶኛል፣ አይቼዋለሁ። በምን አይነት ሁኔታ እንዳየውኝ በመሀል አካፍላቸዋለሁኝ፣ ዛሬ ግን አይደለም። ሰባተኛ ደግሞ የአውሬው ምልክት እንዲቀበሉ ሰዎችን ሁሉ ያስገድዳቸዋል። የአውሬው ምልክት አለ፣ እንደገና ደግሞ ቁጥሩ አለ። የአውሬው ምልክትና ይሄ ቁጥሩ የተለያየ ነው ማለት አይደለም። ነገር ግን የአውሬው ምልክት በእርግጥ በጣም ብዙ እየተለቀቀ እንደሆነ እንመለከታለን። ቁጥሩም በውስጡ እንዳለ እናውቃለን። ቅድምም እንደነገርኳችሁ በጥንቃቄ የምናየው ራሱ ይሄ 666 በምን አይነት ሁኔታ እየተገለጠ ነው። አሁን እየተገለጠ እየተሰራበት ነው።
ቃል በቃል 666 ነው ወይስ የሚወክለው ነገር አለ የሚለውን በጥንቃቄ ልናይ ይገባል። ሳንደናገር ሳናመነታ ልባችን ሳይከፋፈል መቃወም እንድንችል በግልጽ ማወቅ መረዳት ይኖርብናል። ስንደርስበት እሱን እናያለን። ያም ሆነ ይሄ ሐሰተኛው ክርስቶስ የአውሬውን ቁጥር 666ን የማይቀበሉ ሰዎች እንዲታረዱ ነው የሚያደርገው፣ እንዲገደሉ ነው የሚያደርገው። ባለፈውም በድጋሜ አይተናል። ዳብሎስ ይሄንን ያደረገበት ዋናው ምክንያት ባለፈውም እንዳየነው ከዘሪቱ ከሴቲቷ ዘር የቀሩትን ለመዋጋት በባህር ዳር ቆሞ አየ ነው ያለን ዮሐንስ። ያንን አይተን ነበረ። እዛ ቆሞ ይሄንን እያየ ይሄ አውሬ ከባህር ወጣለት እና እንዴት ይሄ ምን ማለት እንደሆነ ወደፊት በደንብ አድርገን የምናየው በጥንቃቄ፣ ዝም ብለን እንደው በግምት የምንለው ነገር መኖር የለበትም። ይህን ከዛ በኋላ ነው እንግዲህ ለእሱ ስልጣን፣ ኃይል፣ ዙፋን፣ ታላቅነት ከሰጠው በኋላ እንደገና አሁን ደግሞ እያየን ያለ ነው። ይሄ አውሬ ሐሰተኛው ነቢይ ከምድር ሲወጣ እያየን ያለ ነው። ስለ እሱ ነው እያካፈልኳችሁ ያለሁት። ይሄ የአውሬው ቁጥር ሁላችን እንደምናውቀው ቁጥሩ የሰው ቁጥር ነው ይላል፣ ግን ቃል በቃል 666 ብሎ ነው የጻፈልን። በእርግጥ ቃል በቃል 666 ነው። ስንደርስበት በደንብ አድርገን የምናየው ይሆናል። ከሁሉ በላይ አጥብቀን በጥንቃቄ የምናየው ይሄ መቼ ነው የሚሆነው? በእኛ ዘመን ይሆናል ወይ? እኛ ባለንበት ዘመን በእርግጥ ይሆናል ወይ የሚለውን አጥብቀን የምንመለከተው ይሆናል። ወገኖች፣ በመሀል ልንገራችሁ፣ ይህንን መተርጎም ማስተማሩ አይደለም። የኔ ዋና ትልቁ ዓላማዬ እንድንዘጋጅ። ያልተዘጋጀ ሰው በቀላሉ ሊረታ፣ በቀላሉ ሊማረክ ይችላል። ዝግጅት ደግሞ በአእምሮ ላይ ያለ ጉዳይ። በአእምሮ የምናደርገው ዝግጅት እንጂ ሌላ የምናደርገው ምንም አይነት ዝግጅት የለም። የትም አገር ሄደን ለማምለጥ የምናደርገው እቅድም ዝግጅትም ሊኖረን አይገባም። ግን አእምሯችንን ካዘጋጀን ሰይፍም ቢመጣ ሞትም ቢመጣ ወደ መሞት፣ ወደ መታረድ፣ ወደ መሰየፍ እንሄዳለን፣ ሳናመነታ፣ ሳንንቀጠቀጥ፣ ሳንፈራ። ነገር ግን ያልተዘጋጁ ሰዎች መማረካቸው አይቀርም። ወገኖች፣ የኔ በጣም ትልቁ ኮንሰርን የእግዚአብሔር ቤተሰቦች ሆናችሁ ልብ ብላችሁ እንድሰሙኝ እፈልጋለሁ። ሕይወታችን ደጋግሜ እንደተናገርኩት ውድ መሆኑን የምናውቀው በጌታ በኢየሱስ ክርስቶስ ሕይወት መገዛታችን ነው። ስለዚህ እንደዛ ከሆነ ዛሬ ልንዘጋጅ ይገባናል። ነገ አይደለም። ዛሬ የሌለን ነገር ለነገ ልንጠቀምበት አንችልም። ዛሬ ካልተዘጋጀን ለነገ ልናደርገው አንችልም። ነገ በራሱ የምናደርገው ሌላ ዝግጅት አለና፣ ምናልባት ምንድን ነው የምናደርገው ዝግጅት ይሆናል። ይሄ ጌታችን ኢየሱስ ክርስቶስ የተናገረውን ነው። እኔም አሁን ደግሜ የምነግራችሁ የምናደርገው ዝግጅት ተግተን መጸለይ፣ አብረንም እየተገናኘን እየተመካከርን አንዳችን ለሌላችን ምክሮችን እየለገስን መጽናት። ለመጽናት የሚያስችለንን ነገር አሁን ነው ዝግጅት ማድረግ ያለብን። ይህ በምድር ያለውም ስርዓት እኮ በሚገባ ያስተምረናል። ዝግጅት ያላደረገ መንግስት ሌላ መንግስት ቢወረው መከላከል አይችልም። ራሱም ይማረካል፣ ሰራዊቱም ይማረካል። አስቀድሞ የሚዘጋጅ መንግስት ሰራዊቱን በሚገባ አድርጎ ያዘጋጃል፣ ያሰለጥናል። በቀላሉ የሚማረክ አይሆንም ማለት ነው። አገሩም አልፎ ሊሰጥ አይችልም። ወገኖች ሆይ፣ ለአገርና በዚህ በምድር ለምንኖረው ኑሮ ለዚህ አገር መንግስት ይሄን ያህል
በቂ ዝግጅት ማድረግ ካስፈለገ ወራሪ መጥቶ እንዳይወረን በቂ ዝግጅት ማድረግ ካስፈለገ ወጊያችን ከስጋና ከደም ጋር አይደለምና ከመናፍስት ዓለም ካሉት ኃያላን ስልጣን ካላቸው ጋር ስለሆነ ዛሬ ልናደርገው የሚገባ ዝግጅት ስጋዊ ዝግጅት አይደለም። በጸሎትና በመጾም በእግዚአብሔር ፊት በመውደቅ የእግዚአብሔርን ኃይል በመላበስ ልንዘጋጅ ይገባናል። እንደ ሞኞች የሚሆነውን ለማየት ቁጭ ብለን መጠባበቅ የለብንም። ሞኝ የሚሆነውን አቅም የሚያስተውል ሰው ነገር ግን ይዘጋጃል። ማስተዋል ምንድን ነው ብትሉ ወገኖቹ፣ አስቀድሞ ማየት፣ አርቆ ማየት። በስሜት የማይገፋ ማን ነው ብትሉ የሚያስተውል ሰው ነው። በስሜት የሚገፋ ግን የአሁኑን ብቻ ነው የሚመለከተው፣ ስሜቱን ብቻ ነው የሚያስተናግደው። በአሁኑ ጊዜ የምንመለከተው ይሄ ነገር ነው። ወገኖች ሆይ ያለንበት ዘመን ደጋግሜ እንደተናገርኩት የመጨረሻ ዘመን ነው፣ አስጊ ዘመን። ለዚህ ነው የእግዚአብሔር ሰው ሐዋርያው ጳውሎስ ሞኞች አትሁኑ፣ ዘመኑን የምትዋጁ ሁኑ እንጂ፣ የጌታን ፍቃድ የምታውቁ ሁኑ እንጂ ሞኞች አትሁኑ ያለው ለዚህ ነው። የጌታን ፍቃድ ካወቅን ወገኖች ሆይ አስተዋልን ማለት ነው። ካስተዋልን ደግሞ የምናደርገው ነገር ዝግጅት ነው። የሚያስተውል ሰው ነው ለነገሮች ሁሉ ክብደት የሚሰጠው። ሚዛን የሚደፋውን ነገር የሚያስቀድመው የሚያስተውል ሰው ነው። ከህይወታችን የበለጠ አሳሳቢ ነገር የለም። ይሄንን እንነግራችኋለሁ። ዘላለማውያን። ስለዚህ ጊዜያዊ ለሆነ ለዚህ ምድራዊ ነገር ስንሮጥ ዘላለማዊ የሆነውን ነገር እንዳናጣ ጌታ የሚያሳስበን ነገር ይሄ ነው። በምድር ያለውን ሁሉ ብናካማች የራሳችን ብናደርግ ዓለምን ሁሉ እንኳን ብናተርፍ፣ ነገር ግን ህይወታችንን ብናጣ በምድር ያከማችነው ነገር ለእኛ ሊሆን አይችልም። ስለዚህ ወገኖች ስለ ህይወታችሁ ራሳችሁ አስቡ። እኛ ስለ ህይወታችሁ ብንጨነቅ ምንም ልናደርጋችሁ አንችልም። እያንዳንዱ ሰው የራሱ ምርጫ አለው። እንደ እግዚአብሔር ጉበኞች፣ እንደ እግዚአብሔር ባለ አደራዎች የእግዚአብሔርን ህዝብ ከማሳሰብ አልፈን የምናደርገው ነገር የለም። እግዚአብሔርም በምርጫችን ውስጥ አይገባም፣ የሚያስገድደን አይሆንም ማለት ነው። በምርጫችን መሄድ እንድንችል ደግሞ እግዚአብሔር አቅም ሰጥቶናል። መምረጥ የምንችልበትን አቅም ፖቴንሻል ሰጥቶናል። ሰውም ከሌላ ፍጡር ልዩ የሚያደርገው የመምረጥ አቅሙ፣ የመወሰን አቅሙ፣ መርጦ መወሰን እንዲችል እግዚአብሔር ለሰው አእምሮ ሰጥቶታል። ስለዚህ የሚበጀንን ነገር አሁን ነው ማየት ያለብን። ዘላለማዊ የሆነውን ነገር ካላሰብን በስተቀር ልንታለል እንችላለን። በጊዜያዊ ነገር ልንወሰድ እንችላለን። ትተነው ለምንሄደው ነገር ቅድሚያ እየሰጠን ልንባክን እንችላለን። ስለዚህ በጊዜያችን መጠቀም ከቻለን የምናተርፈው ህይወት ነው። እዚህ ሀገር ሰዎች አንድ የሚሉት ነገር አለ፣ ጊዜ ወርቅ ነው ይላሉ። ምን ማለታቸው ነው? ጊዜን ከተጠቀምንበት ወርቅ እናተርፋለን፣ ማለትም ገንዘብ እናተርፋለን ለማለት ነው። እኛ ግን ደግሞ ጊዜ ህይወት ነው ማለት መቻል አለብን። ለምን? በጊዜ ከተጠቀምን የምናተርፈው ህይወት ነውና። ወገኖች ሆይ ጌታችን ኢየሱስ ክርስቶስን የምናይበት ጊዜ ቅርብ ስለሆነ እንድትተጉ ልላችሁ እና መጽሐፍ ቅዱስን ከዳር እስከ ዳር እንደው በደንብ አድርጌ ገልጬ አንድ በአንድ ትርጉሙን ብሰጣችሁ፣ ነገር ግን የማትጠቀሙበትና የማትኖሩበት ከሆነ ምንድን ነው ጥቅሙ? ስለዚህ የእግዚአብሔርን ቃል ሳካፍል እኔ ዓላማ አድርጌ ሰዎች ከራሳቸው ህይወት ጋር የእግዚአብሔርን ቃል አያይዘው እንዲዘጋጁ። ለሰማያዊ አገር ተጠርተናል። ማረጋገጫ ይሆንልን ዘንድ እግዚአብሔር በመንፈስ ቅዱስ አትሞ መንፈስ ቅዱስን እንደ መያዣ አድርጎ ሰጥቶናል፣ መጥቶ ጌታ ኢየሱስ እስኪወስደን ድረስ። ይህን ያህል አስተማማኝ የሆነ ነገር የምናረጋግጠው ነገር ከተሰጠን
ወገኖች ከዚህ የበለጠ ሊደረግልን የሚገባ ሌላ ያለ አይመስለኝም። ይሄንን ሐሳብ አልጨረስኩኝም። ቀደምም እንደነገርኳችሁ ይሄ 666 ቃል በቃል ነው ወይ የምንወስደው ወይስ የሚወክለው ነገር አለ የሚለውን በደንብ አድርጌ አካፍላችኋለሁ። ይህ ብቻ አይደለም ደግሞ የምናደርገው ዝግጅት አሁን የነገርኳችሁ ብቻ አይደለም፣ ምንድን ነው ማድረግ ያለብን የሚለውንም በደንብ አድርገን የምናየው ይሆናል። ጌታ እግዚአብሔር ይርዳችሁ። በተለይ ጌታን ለመከተል ያልወሰናችሁ ሰዎች ካላችሁ ያላችሁ ጊዜ ወርቃማ የሆነ ጊዜ ይሄ ነው። ጌታን እያወቃችሁ በቸልታ የምትመላለሱ ደግሞ ሕይወታችሁን ለማስተካከል ያላችሁ ጊዜ ይሄ ነው። ጌታ እስቲ እንዲረዳችሁ እንዲረዳን ሁላችንንም አጭር ጸሎት እንድናደርግ እፈልጋለሁ። ከጊዜ ውጥረት የተነሳ አንዳንድ ጊዜ አብሬያችሁ ለመጸለይ እየፈለኩኝ ጊዜው ያጥርብኛል። ቢሆንም እስቲ ባለን ጊዜ እንጸልይ። እስቲ እናንተም ልባችሁን ጀስ ሀምብል አድርጉ፣ ልባችሁን አዋርዱ። ሰይጣን ልባችሁን እንዳደነዝዘው እልከኞች እንዳትሆኑ በእግዚአብሔር ፊት ራሳችሁን ብታዋርዱ መልካም ይሆንላችኋል። እስቲ እንጸልይ። አሁን ጌታችን አምላካችን ረድኤታችን ወንድማችን ስለ እኛ በቀራኔው መስቀል ላይ የተሰቀልከው ራቁትህን የተሰቀልከው እኛን ለማዋጀት ደምህን ያፈሰስከው አንተ ነህ። እናመሰግናለን። በዛ ክቡር ደምህ የዋጀህን ለሰማያዊ አገር የጠራህን የእግዚአብሔር ልጅ የናዝሬቱ ኢየሱስ ሆይ ግራ ቀኝ ማየታችንን ትተን አንተኑ ብቻ እየተመለከትን እንድንኖር እንድንተጋ የሚያስችለንን ጸጋና መንፈስ ልቀቅልን። ያለነው በመጨረሻ ዘበን ላይ ነው። ይህ መናገሩ በቂ አይደለም፣ ይህ ማወቁ በቂ አይደለም። ነገር ግን እንደ ቃልህ እንድንዘጋጅ በምክርህ እንድንሄድ እርዳን። አምላካችን ሆይ እናመሰግናለን። የሰሙኝን ሁሉ ለአንተ አደራ አሳልፌ እሰጣለሁኝ። ሁላችን ለሰማይ አገር አብቃን። ክብር ምስጋና ውዳሴ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። ጌታ እግዚአብሔር ይባርካችሁ። በሚቀጥለው ሳምንት ከዚሁ ጋር የተያዘ ሀሳብ ይቀርባለሁኝ። እናንተም ተዘጋጁ። በተቻለ መጠን ራእይ ምዕራፍ 12 13 ደጋግማችሁ ለማንበብ ሞክሩ። ስታነቡ ብዙ ጥያቄ በውስጣችሁ ቢፈጠር ጥሩ ነው። ምክንያቱም ከዚህ ከእግዚአብሔር ቃል ሳካፍላችሁ የበለጠ ግልጽ ይሆንላችኋል ብዬ ነው። ሰላም ሁኑ። በሰላም እግዚአብሔር ያገናኘን።